ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የኢንተርሚዲየት አካውንቲንግ 1 ቻፕተር 5ን acquisition and disposition of plant asset የሚለው ነው ወይም property plant and equipment የምንለው ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ ስለዚህ በዚህ ቻፕተር የምናያቸው ኦብጀክቲቮች እዚህ ጋር ተዘርዝረዋል። እያንዳንዱን አንድ በአንድ እንመጣለን። ከዲስክራይቢንግ ፕሮፐርቲ ፕላንት ኤንድ ኢኩዊፕመንት እንጀምርና እስከ መጨረሻው እስከ ዲስፖዛል ድረስ አብረን እናያለን ማለት ነው። ኦኬ ስለዚህ እዚህ ጋር ሰምራይዝ አድርገናቸዋል። ስለ አኩዚሽን ኦፍ ፒፒኢ እናያለን። ቫሉዌሽን ኮስት ሰብስኩዌንት ቱ አኩዚሽን ኤንድ ዲስፖዛልስ ኦፍ ፕላንት አሴት ኢት ኢዝ ዘ ፓርትስ ኦፍ ዲስ ቻፕተር ማለት ነው። ኦኬ ፕሮፐርቲ ፕላንት ኤንድ ኢኩዊፕመንት ስንል ወይም ፕላንት አሴት ወይም ፊክስድ አሴት የምንላቸው አሴቶች ምን አይነት አሴቶች ናቸው? It is defined as a tangible asset that held for use in the production or supplying goods and service for rental to others or for administrative purpose. They are expected to use during more than one period. ስለዚህ ከአንድ ዓመት በላይ ልንጠቀማቸው ልንሸጣቸው ሳይሆን ልንጠቀማቸው ለፕሮዳክሽናችን አገልግሎት ለመስጠታችን ልንጠቀማቸው የምንችላቸውን ወይም ልንጠቀማቸው ያሰብናቸውን ታንጂብል የሆኑትን አሴቶች ነው ፕሮፐርቲ ፕላንት ኤንድ ኢኩዊፕመንት ወይም ፊክስድ አሴት ወይም ፕላንት አሴት የምንላቸው ሂልድ ፎር ዩዝ ነው ኖት ሂልድ ፎር ሴል። then property plant and equipment or PPE are asset durable nature ነው ያላቸው which means we are expected to use it more than 1 year ነው ማለት ነው። ስለዚህ በሌላ ደግሞ ምን ይባላል? እነዚህ ፕላንት አሴት ፊክስድ አሴት ይባላል። ስለዚህ አጠቃላይ ከዚህ ዴፊኒሽን ምን ማውጣት እንችላለን? PPE is always used in a operation, not for resale, and long-term nature አላቸው, physical substance አላቸው, and economic benefit አላቸው ማለት ነው። ስለዚህ እኚህን ነገሮች ለምሳሌ ብንባል land, building, equipment, machinery, furniture, warehouse, all these things we can classify as a PPE or property plant and equipment ማለት ነው። Then acquisitions of PPE we can measure at the time of acquisition by using historical cost. which means ምን ማለት ነው? በገዛንበት ዋጋ ወይም it measure the cash or cash equivalent price of obtaining of the asset ያንን asset obtain ለማድረግ ወይም ደግሞ ለመግዛት ስንል ያወጣ ነው የከፈልነው ዋጋ and ሲደመር bring it is into the location or condition necessary for intended to use ነው። ለዚህ ይሄንን አሴት ወደሚፈለገው ቦታ ወደሚፈለገው ሎኬሽን ወደሚፈለገው ኮንዲሽን ሬዲ ፎር ዩዝ እስከሚሆን ድረስ ያወጣ ነው ወጪም የምኑ ኮስት ይሆናል ማለት ነው የአሴቱ ኮስት ይሆናል። ስለዚህ የገዛንበት ፐርቼዚንግ ዋጋ ሲደመር አሴቱን አሁን ላለበት ኮንዲሽን ወይም ደግሞ ለአገልግሎት ብቁ እስከሚሆን ድረስ ያወጣን ወጪ ሁሉ የአሴቱ ኮስት ይሆናል። ይሄን ኮንሰፕት ነው ሂስቶሪካል ኮስት የምንለው። then the cost which is generally include a price purchasing price including import duties and non-refundable tax. ለምሳሌ ከውጭ የምናስገባ ከሆነ ኤግዛይዝ ታክስ እንከፍላለን፣ ትራንስፖርቴሽን እንከፍላለን፣ ኢንሹራንስ እንከፍላለን፣ ለኢንስታሌሽን እንከፍላለን፣ ለቴስት እንከፍላለን። ኢኩዊፕመንት ከሆነ all these costs it can be the cost of that asset ማለት and asset which is attributed to bring asset costs is attributed to the bring the asset into the location or condition necessary to be used in a manner intended to the company ማለት ነው። ስለዚህ ይህንን አሴት በሚፈለገው ሎኬሽን እና በሚፈለገው ኮንዲሽን እስኪመጣ ድረስ and ready for use ከሚሆን ድረስ ያወጣ ነው ወጪ በሙሉ የኮስት ኦፍ አሴት ይሆናል ማለት ነው። then companies value property plant and equipment in a subsequent period using either cost method or fair value or revaluation method ሊጠቀም ይችላል። አንድ ጊዜ ከተመዘገበ በኋላ በሚቀጥሉት after initial acquisition the PPE it can be measured በኮስት ሜተድ ሜጀር ልናደርገው እንችላለን ወይም ሪቫሉዌሽን በፌር ማርኬት ቫልዩ ምን ያደረገን በየአመቱ ሪፖርቲንግ ዴት ሲደርስ ሪቫልዩ ያደረግነው ኢምፔርመንት ሎስ ኤንድ ሪቫሉዌሽን ሰርፕለስን ሪኮግናይዝ ያደረገን እንሄዳለን ማለት ነው። acquisitions of PPE or the cost of land ውስጥ ምን ይካተታል ነው። ስለዚህ cost of land ውስጥ የሚካተተው ምንድነው? all expenditure that we are made to acquire the land and make it ready for use ነው። ስለዚህ የገዛንበት ሁሉም acquisition price plus
ይሄንን የገዛነውን አሴት ሬዲ ፎር ዩዝ እስከሚሆን ድረስ ያወጣነው ወጪ በሙሉ የምን ኮስት ይሆናል ማለት ነው? የላንድ ኮስት ይሆናል። ለምሳሌ ፐርቼዚንግ ፕራይስ ሊሆን ይችላል፣ ለስም ማዘዋወሪያ የከፈልነው ሊሆን ይችላል፣ ለጠበቃ ወይ ለብሮከር የከፈልነው ሊሆን ይችላል፣ ወይም የተበላሸውን የመሬት ክፍል እኛ ወደምንፈልገው ለማስተካከል ያወጣነው ወጪ ግሪዲንግ፣ ፊሊንግ፣ ድሬኒንግ፣ ክሊኒንግ ኮስት ሊሆን ይችላል። ኦር ሌሎች assumptions of any lands on mortgage ሊሆን ይችላል on the properties and additional land improvement that have an indefinite life መሬቱን ኢምፕሩቭ አድርገናል። ነገር ግን ያ ኢምፕሩቭመንት የሰራን indefinite life እንደ ላንድ ምንም አይነት ሊሚትድ የሆነ estimated useful life ለሌለው ላንድ ኢምፕሩቭመንት የምናወጣው ወጪም we can add it on the cost of the land ማለት። ስለዚህ ጀነራሊ ምን ማለት እንችላለን? The cost of the land, it includes the purchasing price of the land plus other costs that we incur in order to make ready for that land. ready for use እንዲሆን ያወጣነው ወጪ በሙሉ ምን ይሆናል ማለት ነው? የላንድ ኮስት። ለምሳሌ ከናሮጌ ቢልዲንጉ ገዝተነው አሮጌ ቢልዲንጉን የምናፈርስበት ወጪ ምንድን ነው የሚሆነው? የላንድ ኮስት ነው የሚሆነው ማለት ነው። ኦኬ ነገር ግን ኢምፕሩቭመንት ዊዝ ሊሚትድ ላይፍ ከሆነ ቅድም እንዳልነው ላንድ ኢምፕሩቭመንቱ አንሊሚትድ ላይፍ ከሆነ የወጣበት ኮስት የመሬት ወጪ ነው የሚሆነው። ነገር ግን ላንድ ኢምፕሩቭመንቱ ሊሚትድ ላይፍ ከሆነ ሌላ አሴት ይሆናል። ይህ አሴት ላንድ ኢምፕሩቭመንት ይሆናል፣ ዲፕሪሺየት ያደርጋል። ሰች ለምሳሌ የመኪና መንገድ አስፋልት ሊሆን ይችላል፣ ወክዌይ ሊሆን ይችላል፣ አጥር ሊሆን ይችላል፣ ወይ ፓርኪንግ ኤሪያ ሊሆን ይችላል፣ ኦር ጋርደን ሊሆን ይችላል። እንደዚህ አይነት ነገሮች ላንድ ኢምፕሩቭመንት ይባላል። ይሄ ላንድ ኢምፕሩቭመንት ግን ሊሚትድ ላይፍ ካለው ላንድ ኢምፕሩቭመንት የሚባል አሴት ሆኖ ዲፕሪሺየት ያደርጋል። ነገር ግን እንደዚህ አይነት ላንድ ኢምፕሩቭመንቶች አንሊሚትድ ላይፍ ወይም ምንም አይነት ሊሚትድ የሆነ ኤስቲሜትድ ዩዝፉል ላይፍ ከሌላቸው ግን የኮስት ኦፍ ዘ ላንድ ኮስት ኦፍ ላንዱ ላይ ነው የምንደምራቸው ማለት ነው። በት ይህ ላንድ ግን አሁን እንደምናየው ፒፒኢ ነው እያልን ነው፣ ፕሮፐርቲ ፕላንት ኤንድ ኢኩዊፕመንት እያልን። ሰምታይምስ ኢንቨንተሪ ሊሆን ይችላል፣ ሰምታይምስ ደግሞ ላንድ ኢንቨስትመንት ሊሆን ይችላል። ኢንቨስትመንት የሚሆነው መቼ ነው? the land acquired and held for a speculation purpose, which means speculation purpose ማለት ነው ዛሬ ገዝተነው አትርፈን ነገ ለመሸጥ የምንገዛው ከሆነ ያ ላንድ ፒፒኢ ሳይሆን የሚመዘገበው ኢንቨስትመንት ፕሮፐርቲ ነው። አይኤስ 40 ነው ገቨርን የሚያደርገው ማለት ነው። እንደገና ደግሞ ይሄው ላንድ ለሪል ስቴት ድርጅቶች መሬትን እየገዙ እያለሙ እንደ ኢንቨንተሪ ለሚሸጡ ደግሞ የሪል ስቴት ተቋማት መሬት ደግሞ ለነሱ ምን ይሆናል ማለት ነው? ኢንቨንተሪ ይሆናል። አይኤስ 2 ነው ገቨርን የሚያደርጋቸው። ፒፒኢ ከሆነ ግን አይኤስ 16 ነው ሜጀር የሚያደርገው። ኢንቨስትመንት ፕሮፐርቲ ከሆነ አይኤስ 40 ነው። ኢንቨንተሪ ከሆነ ደግሞ አይኤስ 2 ነው። ስለዚህ ላንድ it may be PPE, it may be inventory and it may be investment property. It is depends on our used ማለት እንዳጠቃቀማችን በተለያየ መንገድ ክላሲፋይ ሊሆን ይችላል ማለት። ሌላኛው ኮስት ኦፍ ቢልዲንግ ነው። ኮስት ኦፍ ቢልዲንግ ምን ያካትታል? all costs that we incur or the expenditure related to directly to the acquisition and the construction ነው። ስለዚህ የኮስት ኦፍ ቢልዲንግ የሚያካትተው ምንድነው? all የገዛንበት ወጪ and all incur ያደረገው የምንገነባው ከሆነ ኮንስትራክሽን ኮስቱ፣ የገዛነው ከሆነ all acquisition cost the cost of building ይሆናል። it include ለምሳሌ የምንገነባው ከሆነ material, labor, overhead cost incur during the construction and ሌሎች professional fee and building permit ለምሳሌ ለአርኪቴክት ልንከፍል እንችላለን፣ የግንባታ ፍቃድ ልንከፍል እንችላለን፣ ሌሎች ሌጋል ፊዎች ልንከፍል እንችላለን። እነዚህ ሁሉ የቢልዲንግ ኮስት ይሆናሉ at the time of construction ማለት ነው። So companies consider all costs incurred from excavation to the completion as a part of building cost ነው። ስለዚህ መሰረት ከምንቆፍርበት ጊዜ ጀምሮ ያለው ኮስት በሙሉ የምን ኮስት ይሆናል ማለት ነው? የቢልዲንግ ኮስት ይሆናል ማለት። ስለዚህ አርኪቴክት ፊ ያለብን፣ ሌሎች የፕሮፌሽናል ፊ ያለብን፣ ነገር ግን መሬቱ ላይ መተን መሰረት ለማውጣት ስንል ወደ ታች ከምንቆፍርበት ጊዜ አንስቶ ያለው ኮስት በሙሉ የቢልዲንግ ኮስት ነው። ቅድም እንዳልኳችሁ ለምሳሌ አንድ መሬት ከአሮጌ ቤት ጋር ገዝተን አሮጌ ቤቱን ብናፈርሰው አሮጌ ቤቱን የምናፈርስበት ወጪ የምን ወጪ ነው ብለን? የመሬቱ ወጪ፣ የመሬቱ cost of the land። ምክንያቱም ያንን መሬት ሬዲ ፎር ዩዝ እስከሚሆን ድረስ ለምንፈልገው ዓላማ ብቁ እስከሚሆን ድረስ ያወጣነው ወጪ የመሬቱ ወጪ ነው። ነገር ግን መሬቱ ወደ ታች የቆፈረን መሰረት ለመገንባት ምን ጀምር ከሆነ ያ ወጪ ደግሞ የቢልዲንግ ኮስት ይሆናል ማለት ነው።
equipment ከሆነ ደግሞ including all expenditure incurred which is acquiring an equipment or preparing it for use ነው ስለዚህ የገዛንበት ዋጋ ሲደመር ready for use ለምሳሌ purchasing price ሊሆን ይችላል transportation cost ሊሆን ይችላል handling charge ሊሆን ይችላል insurance cost ሊሆን ይችላል or ሌሎች assembling installation testing cost of conducting trial የሙከራ ጊዜ በመናከናውንበት ጊዜ የገዛነው ማሽነሪ መጥቶ ኢንስታል ሲደረግ ለዛ የምናወጣው አሰምብል የምናደርገው cost of special foundation if it is required ለምሳሌ አንዳንድ ትልልቅ ማሽነሪዎች ምን ይፈልጋሉ የእነሱ የሚቀመጡበት የራሳቸው ፋውንዴሽን ያስፈልጋቸዋል እንዲሰሩ የሚያስፈልጋቸው ሌሎች ፋውንዴሽናል ኮስቶች አሉ እነዚህ ኮስቶችም የምኑ ኮስት ይሆናሉ ማለት ነው የቢልዲንግ የኢኩዊፕመንት ኮስት ይሆናል ትራንስፖርቴሽን ኢንሹራንስ ፐርቼዚንግ ፕራይስ all costs that it can be included on the equipment cost ማለት ነው ሌላኛው ግን እዚህ ጋር አዲስ ኮንሰፕት ምንድነው self constructed asset ነው sometimes rather than purchasing or asset we may ourselves which is constructed our asset in order to use or in order to sell ማለት አንዳንድ ጊዜ ቢልዲንግን ከምንገዛው ይልቅ ምን ልናደርገው እንችላለን ልንገነባው እንችላለን ኢኩዊፕመንትን ከምንገዛ ይልቅ ራሳችን ምን ልናደርግ እንችላለን ልንገነባው እንችላለን ልንሰራው እንችላለን ስለዚህ እንደዚህ አይነት ራሳችን የምንሰራቸው አሴቶች ምን ይባላሉ self constructed asset ይባላሉ the term self constructed asset refer to the asset built by the companies and appearing on its financial position ማለት ነው ስለዚህ በድርጅቱ በራሱ የተሰሩ እና ሊጠቀምባቸው ወይም ሊሸጣቸው የሚያዘጋጃቸው ከሆኑ ደግሞ ከኢንቨንተሪ ግን ይለያሉ እንድታውቁ የምፈልገው ከኢንቨንተሪ ለምንድነው የሚለዩት ኢንቨንተሪ ከሆነ which is ምን ይሆናል ማለት ነው the normal operations of the business ይሆናል የቢዝነስ ዋነኛ ዓላማ እነዛን ኢንቨንተሪዎች ያመረቱ መሸጥ ነው ነገር ግን self constructed asset from for a special purpose የሆነ ኢኩዊፕመንት ስንሰራ ለራሳችን ጥቅም ሊሆን ይችላል ወይም ለሌላ ሰው ሊሆን ይችላል or ለራሳችን ኦፊስ ስንሰራ ወይም ቢልዲንግ ስንሰራ ያን ነው self construction building asset የምንለው ማለት in case of self construction the cost of self construction include direct material direct labor overhead and interest on debt which are taken for the constructions of assets ስለዚህ the cost of self constructed asset it can be include ምን ያካትታል ማለት ነው direct material cost direct labor cost overhead cost then other debt ይሄንን construction ይሄንን asset ለመስራት ተበድረን የምንሰራ ከሆነ ለዛ ብድር የምንከፍለው የኢንተረስቱንም የኮስት ኦፍ ሰልፍ ኮንስትራክትድ አሴት ይሆናል ማለት ዳይሬክት ማቴሪያል እና ዳይሬክት ሌበር ኢዚ ናቸው ቀጥተኛ ዳይሬክት አታችመንት ያላቸው ናቸው ስለዚህ we can directly trace to the cost of the asset በቀላሉ ወደ ኮስት ኦብጀክቱ ወይም ደግሞ ወደሚገነባው የሰልፍ ኮንስትራክትድ አሴት ቶታሊ the cost of total material እና the cost of direct labor የኮስት ኦፍ አሴቱ ነው ብለን ዲተርማይን እናደርጋለን overhead cost ግን ስንል it can be difficult why because it is indirect material and indirect labor and other indirect cost ነው overhead ውስጥ የምናካል ለምሳሌ power ሊሆን ይችላል light ሊሆን ይችላል heat ሊሆን ይችላል insurance ሊሆን ይችላል property tax for factory building ሊሆን ይችላል and factory supervision labor depreciation of fixed all these costs it cannot be directly linked on that specific self constructed asset that's why we have two methods in order to assigning these overhead costs into self construction ማለት ለself constructed assets እኚህን overhead costs assign የምናደርግበት ሁለት መንገዶች አሉ የመጀመሪያው assigning no fixed overhead we are not ይሄ approach ምን እንደሚለን assume that the company will have the same the cost regarding of whether or not constructed the asset that's why assign ማድረግ አይጠበቅብንም ነው fixed overhead costዎችን ለሰልፍ ኮንስትራክትድ አሴቶች አሳይን ማድረግ አይጠበቅብንም ለምን እኚህ ሰልፍ ኮንስትራክትድ አሴቶች የሚሰሩት አሴቶች ቢሰሩም ባይሰሩም ኦቨርሄድ አለ ለነሱ ተብሎ አይደለም የቤት ኪራይ የሚከፈለው ለነሱ ተብሎ አይደለም የመብራትና የውሃ የሚከፈለው ለነሱ ተብሎ አይደለም ፕሮፐርቲ ታክስ የሚከፈለው ስለዚህ አሳይን ማድረግ የለብንም ነው የመጀመሪያው ሁለተኛው ደግሞ no we should be assigned a proportions of all overhead to the construction process no የወጣውን overhead indirect costs በሚመለክ proration በማድረግ
በፐርሰንቴጅ ካልኩሌት በማድረግ ለሚሰሩት አሴቶች ምን ማድረግ አለብን ነው ፕሮሬት ማድረግ አለብን ስለዚህ the second one is acceptable ብዙ ድርጅቶች የሚጠቀሙት ይሄንን ነው and normal amount of wasted material labor and other resource should abnormal amount of wasted material or labor and other resource should not be added to the cost of the asset ስለዚህ abnormal ከሆነ በማኔጅመንቱ በኤምፕሎዮቹ ችግር ምክንያት ኢንከር ያደረግናቸው ኮስቶች ከሆኑ avoidable የሆኑ ኮስቶች ወይም ደግሞ controllable የሆኑ ኮስቶች ከሆኑ ምኑ ላይ መደመር አይችሉም the cost of asset ላይ መደመር አይችሉም and avoid capitalizations the asset that more than its fair value ለምሳሌ ካፒታላይዝ ስናደርግ ለኢንተረስት ሊሆን ይችላል ለኦቨርሄድ ያወጣነውን ለዳይሬክት ማቴሪያል ላይ ያወጣነውን ወደ ኮስት ኦፍ አሴቱ በመንወስድበት ጊዜ ይሄ ካፒታላይዝ እንደምናደርገው አማውንት እኛ የምንገነባው አሴት ፌር ማርኬት ቫልዩ ላይ የሚሸጥበትን እናይና ካፒታላይዝድ ያደርግ ነው ከፌር ቫልዩ የሚበልጥ ከሆነ ከዛ ከፌር ቫልዩ በላይ መብለጥ ስለሌለበት ከዛ በላይ የሆነውን አቮይድ ማድረግ አለበት ለምሳሌ እኛ የምንገነባው ተመሳሳይ አይነት ኢኩዊፕመንት ገበያ ላይ በ100,000 እየተሸጠ እኛ ግን ሁሉንም ኮስታችንን ካፒታላይዝ ስናደርግ ከ150,000 በላይ የሚሆን ከሆነ እቺ የበለጠችውን አማውንት አቮይድ ማድረግ አለብን because capitalizations of the asset at more than its fair value ምን መሆን ስላለበት ነው አቮይድ መሆን ስላለበት ኦኬ ሶስት ኮንሰፕቶች አሉ ከኢንተረስት ኮስቲንግ during construction ጋር ተያይዞ there are three approach have been suggested to account for interest incurred in a financing construction which means ለምሳሌ self constructed አሴቶችን በምንሰራ ጊዜ ምን ይፈጠራል ተበድረን ልንሰራ እንችላለን ወይም በኢኩዊቲም ወይም በዴት ሊሆን ይችላል ስለዚህ የመጀመሪያው ኦፕሽን ምንድነው capitalization no interest during construction we are not required to capitalize ማድረግ የለብንም በዴቢትም ይሁን በዴብትም ይሁን በኢኩዊቲ ያገኘነው ፋይናንስ ዜን ለሱ የምንከፍለውን ኢንተረስት የሚገነባው ሰልፍ ኮንስትራክተድ አሴቱ ላይ ካፒታላይዝ ማድረግ የለብንም ለምን ይህ ኢንተረስት ፋይናንሻል ኮስት ነው እንጂ የአሴቱ ኮስት አይደለም ነው የመጀመሪያው ኮንሰፕት ይሄኛው የሚለን we are not capitalize the interest cost during the construction because ይህ ፋይናንሻል ኮስት ነው እንጂ የአሴቱ ኮስት አይደለም ነገር ግን ሁለተኛው ደግሞ ምን ይላል capitalized all cost of funds ነው ማንኛውም አይነት cost of fund የዴትም ይሁን የኢኩዊቲም ይሁን ምን መደረግ አለበት ነው የአሴቱ ኮስት ላይ ካፒታላይዝድ መሆን አለበት ስለዚህ የመጀመሪያው ምንም ካፒታላይዝድ መሆን የለበትም ሁለተኛው ደግሞ ሁሉም የኮስት ኦፍ ካፒታላይዜሽን ኮስት ኦፍ ፈንዳችን በኢኩዊቲም ይሁን በዴትም ይሁን ያገኘነው ኮስት ኦፍ ፈንዱ በሙሉ ካፒታላይዝድ መሆን አለበት የአሴቱ ኮስት ላይ መደመር አለበት ሶስተኛው ኦፕሽን ደግሞ የሚለን የአይኤፍአርኤስን ሪኮመንድ የሚያደርገው ደግሞ ይሄን ነው capitalize actual cost incurred during construction when we use a debt in order to construct that specific asset ማለት ያንን ስፔሲፊክ ሰልፍ ኮንስትራክተድ አሴት በመንሰራበት ኮንስትራክሽን ፔሪድ ውስጥ በዴት ተበድረን የምንሰራ ከሆነ ያችን ኢንተረስቷን ምን ማድረግ እንችላለን ነው ካፒታላይዝ ማድረግ እንችላለን ነገር ግን ኮንስትራክሽኑ ተጀምሮ እስከሚያልቅ ያለችውን ብቻ ነው እሱም በዴት ፋይናንስ የተደረገውን ብቻ ስለዚህ from the beginning up to the end of the construction period if there is any debt interest we can capitalize that amount according to IFRS ማለት ስለዚህ ይሄኛው ነው እኛ የምንከተለው ስለዚህ interest cost during construction IFRS which is required capitalize the actual interest with modification ያለው ለዚህ ነው ምክንያቱም beginning-ኡንና end-ኡን ማየት አለብን then በዴት ፋይናንስ የተደረገ መሆን አለበት ማለት and it should be consistent with historical cost principle ምክንያቱም historical cost principle ማለት ምንድነው ለምሳሌ ፊክስድ አሴት ስንገዛ ምንድነው መጀመሪያ አሴት እናደርገውና ከዛ ምን እናደርገዋለን ዲፕሪሺየት እያደረግነው እንሄዳለን ስለዚህ ሰልፍ ኮንስትራክት ለምሳሌ ቢልዲንግ የምንሰራም ከሆነ ቢልዲንጉ አገልግሎት እስከሚሰጥ ድረስ ወይም ሬዲ ፎር አገልግሎት እስከሚሆን ድረስ ያወጣነው ወጪ የኢንተረስትም ቢሆን የኮስት ኦፍ ቢልዲንግ መሆን አለበት ነው ዜን ልክ ቢልዲንጉ አገልግሎት መስጠት ይጀምር ግን ምን እናደርገዋለን ዲፕሪሺየት እያደረግነው እንሄዳለን ስለዚህ በኮስት ኦፍ ፕሪንሲፕል መሰረት ይህ ቢልዲንግ ተገንብቶ ሬዲ ፎር ዩዝ እስከሚሆን ድረስ ኢንከር ያደረግነው ኢንተረስት ኮስት ኦፍ ቢልዲንግ መሆን አለበት ማለት
ነገር ግን ካፒታላይዝ ስናደርግ እኚህ ሶስት ጥያቄዎች መመለስ አለብን in order to capitalize interest into self-constructed asset it should be qualified these three things the first one qualifying asset capitalization period and amount to be capitalized የምንለው ማለት በአንድ እናያቸዋለን qualified asset የምንለው the asset it should be required substantial period of time to get them ready for intended to use or sell ያ asset ለመሰራት የሆነ ጊዜ መውሰድ አለበት ሰርተን ለመጠቀምም ሰርተን ለመሸጥም የሆነ ጊዜ መውሰድ መቻል አለበት some period of time substantial period of time incur ማድረግ አለብን ስለዚህ አንድ asset capital ኢንተረስቱን ካፒታላይዝ ለማድረግ ተጀምሮ እስከሚያልቅበት ያለው ታይም የሚታወቅ መሆን መቻል አለበት ማለት ለምሳሌ አሴቱ ምንድነው ወይ ኮንስትራክሽን አድርገነው ለራሳችን ለምሳሌ ቢልዲንግ ለራሳችን ሄድ ኦፊስ ልንሰራ እንችላለን ወይም ለራሳችን አዲስ ኢኩዊፕመንት ልንሰራ እንችላለን ወይም ሌላ ምን ፈልገው ፈርኒቸር ልንሰራ እንችላለን ወይም ደግሞ የምንሰራው የሰልፍ ኮንስትራክትድ አሴት ስፔሲፊክ ለሆነ ፐርፐዝ ልንሸጠው ወይም ደግሞ ልናከራየው ሊሆን ይችላል የምንሰራው ሰልፍ ኮንስትራክትድ አሴቱን እንዳልኳችሁ ግን ከኢንቨንተሪ ይለያል ኢንቨንተሪ ከሆነ it is the normal business of the normal operations of the business self constructed ግን ስንል ከዛ ይለያል it is not the normal operations of the business ማለት ስለዚህ ለራሳችን ፐርፐዝ ልንገነባው እንችላለን ወይም በስፔሻል ፐርፐዝ ሰርተን ልንሸጥ ወይም ልናከራየው እንችላለን ሁለተኛው ደግሞ ክራይቴሪያ ምንድነው ካፒታላይዜሽን ፔሪድ ነው የሚጀምርበትና የሚያልቅበት ፔሪዱን በስትክክል መታወቅ አለበት የሚጀምርበት ቢጊኒንግ when ካፒታላይዜሽን ፔሪድ የሚጀምረው መቼ ነው when we incur expenditure ልክ ለዛ ሰልፍ ኮንስትራክሽን አሴት ወጪ ማውጣት ስንጀምር or activity for reading asset for use or sale in progress ስለዚህ ያ በስራ ላይ ሲሆን የምንሰራው አሴት የምንገነባው ቢልዲንግ የምንሰራው ኢኩዊፕመንት ያንን ለመስራት በመናረጋው ጥረት in progress ሲሆን and በዛ ውስጥ ደግሞ ምንን ካረግን interest cost are being incurred ማለት በዚህ ጊዜ ውስጥ ደግሞ ተበድረን interest incur የምናረግ ከሆነ beginning of capitalization period እንለዋለን end የሚሆነው መቼ ነው አሴቱ already completed ሆኖ ready for use or ready for sale ሲሆን the asset is substantially completed and ready for use or ready for sale ሲሆን capitalization period ያልቃል ማለት ስለዚህ capitalization period የሚጀምረው ወይ ኢንተረስት ኢንከር ስናደርግ ነው ወይ አክቲቪቲው ሲጀምር ነው ወይም ደግሞ ሶስቱም መሆን አለባቸው ወይ እንደገና ደግሞ ኤክስፔንዲቸር ኢንከር ማድረግ አለብን ያንን ሰልፍ ኮንስትራክሽን አሴት ለመገንባት ለመስራት ተጨማሪ ወጪዎች ልክ ስናወጣ ማለት ስለዚህ ቢጊኒንጉን ማወቅ አለብን ኢንድ ኦፍ ካፒታላይዜሽን ፔሪዱን ማወቅ አለብን ማለት ሶስተኛው ደግሞ ክራይቴሪያ ምንድነው አማውንት ቱ ቢ ካፒታላይዝድ መታወቅ አለበት ካፒታላይዝ the lesser ወይም ደግሞ ትንሹን ነው ከአክቹዋል ኢንተረስት እና ከአቮይደብል ኢንተረስት አነጻጽረን ያነሰውን ነው ምን የምናረጋው ካፒታላይዝድ የምናረጋው አክቹዋል ኢንተረስት ምንለው ለምሳሌ ለስፔሲፋይ ለሆነ ቢልዲንግ አዲስ ለምንሰራው ቢልዲንግ ለሰልፍ ኮንስትራክትድ ቢልዲንጋችን ብለን የተበደርነው ብድር ይኖራል ዘይ ለሌላ ፐርፐስ ደግሞ የተበደርነው ብድር ይኖራል ስለዚህ all ኢንተረስቱን ለስፔሲፊክ አሴት የተበደርነው ሊሆን ይችላል ሌላ ፐርፐዝም የተበደርነው አሴት ኢንተረስቱን ካልኩሌት አድርገን ፋይናንሻል ስቴትመንት ላይ የምናስቀምጠው ኢንተረስት ኮስት አክቹዋል ኢንተረስት እንለዋለን አቮይደብል ኢንተረስት ደግሞ ምንለው አደኔም ኢንዲኬትድ ይሄን ቢልዲንግ በመስራታችን ብቻ ተጨማሪ ኢንተረስት ምን ያክል መጣብን ያቺ ኢንተረስት አቮይድ ማድረግ እንችል ነበር ለምን ይሄንን አዲስ የምንገነባውን ቢልዲንግ ይሄንን አዲስ የምንሰራው ኢኩዊፕመንት ባንሰራ ኖሮ ይሄ ኢንተረስት አይመጣም ስለዚህ አቮይድ ማድረግ እንችል ነበር ነው ስለዚህ ሁለቱን እናነጻጽራለን አክቹዋል ኢንተረስቱን አቮይደብል ኢንተረስቱን እናነጻጽርና ያነሰውን እንወስዳለን ማለት ስለዚህ avoidable interest ምንለው the amount of interest cost during the period that the companies could theoretically avoid if had not made expenditure for the asset ማለት ስለዚህ ቢልዲንጉን ባንሰራ ኖሮ or self constructionን ባንሰራ ኖሮ ማስወገድ እንችላለን ብለን በቲዮሪቲካሊ የምናስበው የኢንተረስት አማውንት avoidable interest እንለዋለን